እዛ ነጭ ላይ ይሰካል እንደዛ። ሄሎ ይሰማል? አዎ ንገረኝ። ቆይ እሺ፣ ነጭ ላይ ነው? ነጭ ቆይ እየሰካን ነው እኛ፣ ቦታው ስለማይመች ነው። ነጭ ላይ አስደግፎ አብርታ ነጭ ቼክ አርግ። እሺ አንተ በደንብ ያዘው፣ እንዳይወድቅበት ራስም በደንብ እንትን በል። ሄሎ ቼክ እያደረክ ነው? ቼክ እያደረኩልህ ነው። እሺ እሺ። አገኘው? ሄሎ አገኘው ወይ? አግኝቻለሁ። ምን ልበለው? ኢበለውና ሀይ ሆሪዞንታል። ኢበለውና ሀይ ሆሪዞንታል። ምን ኢበለውና ሀይ ሆሪዞንታል? ኢትዮሳት ማለት ነው። ምን ኢበልና ሀይ ሆሪዞንታል። እሺ